ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ውድ ቤተሰቦቻችን በያላችሁበት ሰላም እግዚአብሔር ብዝት ይበልላችሁ። አሜን። ያው ሰላም ሲኖር ነው እና ሁሉም ነገር የሚሆነው። ሰላም ለሀገራችን፣ ሰላም ለቤተሰቦቻችን፣ ሰላም ለመላው የሀገራችን ሕዝብ ሁሉ ይሆንልን። አሜን። ዛሬ እንግዲህ በእናንተ በውድ ቤተሰቦቻችን ጥያቄ መሰረት ስለ እጮኝነት ጊዜ ስሩልን ባላችሁን መሰረት ስለ እጮኝነት ጊዜ በእጮኝነት ጊዜ ምን መከናወን አለበት የሚሉትን አንዳንድ ነገሮች ልናወጋቸው ወደ እናንተ መጥተናል። የእጮኝነት ጊዜ ማለት ምን ማለት እንደሆነ፣ እጮኛ ለመምረጥ የሚያስፈልጉ ነገሮች ምን ምን ናቸው፣ ለፍቅር አጋራችን የትዳር ጥያቄ እንዴት እናቅረብ የሚለውን፣ በእጮኝነት ጊዜ ምን ማድረግ አለብን፣ ምንስ ማድረግ የለብንም፣ እንዲሁም የእኛ የእጮኝነት ጊዜያትን እንዴት እንዳሳለፍን አንዳንድ ነገሮችን እያነሳን ከእናንተ ጋር ቆይታ ለማድረግ ተዘጋጅተን መጥተናል። አብራችሁን ቆዩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ ጋበዝናችሁ። ግን ትላለህ ምን ነው? ዮ እነዚህ ቤተሰቦቻቸው አይወዱም። እንዴት አለሽ? ይህን ፕሮግራም የሚከታተሉት ከግማሽ በላይ የሚሆኑት ሰብስክራይብ አላደረጉ። ስለዚህ አይወዱንም። በፍጹም አይወዱንም። እኔ ግን በፍጹም ቤተሰቦቻችን እንደሚወዱን እርግጠኛ ነኝ። እውነት ነው። በመረጃችን መሰረት የእኛን ፕሮግራም ከምትከታተሉ 45% የሆናችሁት ብቻ ሰብስክራይብ እንዳደረጋችሁ፣ የተቀራችሁት 55% የሆናችሁት ደግሞ ሰብስክራይብ እንዳላደረጋችሁ መረጃዎች ደርሰውናል። ስለዚህ ሚስቴን አስኮርፋችኋታል እና በሉ አሁኑኑ ገብታችሁ ሰብስክራይብ እንድታደርጉና የደውል ምልክቱን ተጭናችሁ በየጊዜው የምንለቃቸው ቪዲዮዎች እንዲደርሳችሁ ከወዲሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እሺ፣ ውድ ቤተሰቦቻችን እነዚህ ጥያቄዎች እንግዲህ በተደጋጋሚ ከእናንተ የቀረቡ ናቸውና ወደ ጥያቄው እንለፍ። የመጀመሪያው ጥያቄ የእጮኝነት ጊዜ ማለት ምን ማለት ነው የሚለውን እናያለን። ጥሩ። የእጮኝነት ጊዜ ማለት እንግዲህ ከጋብቻ በፊት ያለ ራሱን የቻለ አንድ የህይወት ምዕራፍ ነው። አዎ። ሰዎች ያው እንግዲህ የተፈጠሩበት አላማ ብዙ ተባዙ ምድርንም ሙላት ተብሎ ነው አይደል? ስለዚህ በምድር ላይ እንዲበዙ የተፈጠሩበት አላማ ያ ነው እና አንድ ወንድ ልጅ እድሜዋ ለአቅመ ሔዋን የደረሰች አንዲት ሴት ልጅን ለትዳር ሲያጭ ወይም ደግሞ አንዲት ሴት ልጅ እድሜው ለአቅመ አዳም የደረሰ አንድ ወንድ ልጅ ስታጭ ያንን የምንገልጽበት ቋንቋ ነው የእጮኝነት ጊዜ የምንለው ማለት ነው። ግራ ገብቶች ነበር። እጮኝነት ምንድን ነው እያልሽ አንቺ ስለ እጮኝነት ፕሮግራም ስራ ናዚ ምንድን ነው እጮኝነት ስል ነበር እና ግን ያው እንደዚህ ስንዘጋጅ ብዙ ነገር አውቄያለሁ። ጥሩ። ሌላው እጮኛ ለመምረጥ የሚያስፈልጉ ቅድመ ሁኔታዎች ወይም ደግሞ ቅድመ መስፈርቶች ምንድን ናቸው? ግረ መንገዳችን አሁን እጮኛ ሲባል ፍቅረኛ እንደማለት ነው። እውነት ነው። እንዴት ነው አንቺ የመረጥሽ? መርጬ ያው ፍቅር እኮ ድንገት ነው የሚይዘን እኮ አውቀን ወይ ያው ሁላችንም በውስጣችን እንዲህ አይነት ሰው ባገባ ብለህ የምትመኘው ነገር አለ። ሁኔታዎቹም በቃ ከራስክ ባህሪ አኳያ ትወስናለህ እና እኔ እንግዲህ እነዚህ ሚክ ሳይሆን ግን እንዳየሁት ነው መስፈርቱን ሳልፈትን የመረጥኩ። አመሰግናለሁ። እንግዲህ ያለምንም መስፈርት ግን ተሳስተሻል። መስፈርት መኖር መቻል አለበት። አዎ አለበት እኮ ግን ልክ እንዳየሁት ያው መስፈርት ያሟላል ብዬ እንትን አይደለም። ድንገት ነው የሚፈጠረው ያ ስሜት እና አየሁክ። የመጀመሪያ እይታ አለ። አዎ የመጀመሪያ እይታ አለ። ካየሁክ በኋላ ነው እንጂ አሁን እንዳየሁክ መስፈርቴን ያሟላ ብዬ ከጠየቅኩ ገደል። ጥሩ። ያው
አንደኛ እኛ በእኛ ህይወት ያሳለፍነው ነገር፣ ሁለተኛ ነገር ደግሞ እንደ ቤተ ክርስቲያናችን ያው ክርስቲያን እንደመሆናችን መጠን እንደ ስርዓተ ቤተ ክርስቲያን ደግሞ ምንድን ነው የሚለውን ነገር ነው ለእናንተ ውድ ተመልካቾቻችን ልናደርስ የፈለግ ነው። እና እጮኛ ለመምረጥ ከሚያስፈልጉ ቅድመ መስፈርቶች የመጀመሪያው በክርስትና እምነቱ ወይም በክርስትና እምነቷ የጸናች መሆን መቻል አለባቸው። መጀመሪያ መጣ በሃይማኖት መመሳሰል ናቸው። አንደኛው ይሄ ነው። ሁለተኛ የክርስቶስ ልብ ያለው መሆን ያላት መሆን መቻል አለባቸው። በህሊናው በሀሳቡም ክርስቶስን የሚያስብ ክርስቲያን የተባለው በማን ነው? በክርስቶስ ክርስቲያን የተሰኘን ስለሆነ የክርስቶስ ልብ ያለው የክርስቶስ ልብ ያላት መሆን መቻል አለበት ይላል ስርዓተ ቤተ ክርስቲያን። ሌላው የቅድስና ህይወትን መላበስ መቻል አለባቸው። ያ ሲባል ምን ማለት ነው? ክርስቲያን በአለባበሱ፣ በአነጋገሩ፣ በሁለመናው ክርስትናውን የሚሰብክ መሆን መቻል አለበት። ስለዚህ የቅድስና ህይወት በእንደዚህ አይነት በምናደርገው በንግግራችን፣ በአለባበሳችን፣ በህይወታችን ሁሉ ክርስትናችን የሚገለጥ መሆን መቻል አለበት። ቦታም ይወስነዋል። ከአሁን አንተ መንፈሳዊ ሰው ነህ፣ መንፈሳዊ ቦታ ነው የምታዘወትረው። ነፃ ፍሪ በሆንክበት ሰዓት፣ የትዳር አጋር በምትመረጥበት ሰዓት ወይ የሆነ ቦታ አይተህ ምናምን ልትመኛት እንደዚህ አትችልም። ምክንያቱም ማንነትህ ይወስነዋል። አሁን መንፈሳዊ ቦታ እስቲ እኔ የምላትን ሰው ብለህ ልትመርጥ ትችላለህ። እና ያው ቦታም ይቀጥላል። እምነት ላይም እንዳልከው በእምነት መመሳሰል ግድ ነው። ብዙዎቻችን ወይ ሴቷ ወገን ሌላ እምነት ሆና፣ ወንድ ወገን ሌላ እምነት ሆኖ አብረን እንቀጥል፣ በቃ ወደፊት ምን የሚሆነው ይሁን ምናምን ብለው ቀይረው እችላለሁ በሚል እኔ ግን ልክ ነው አልልም። ትክክል አይደለም። በሃይማኖት መመሳሰል መቻል አለባቸው። ሌላው ሁለቱ ተጋቢዎች የጸሎት ህይወት ሊኖራቸው ደግሞ የሚቆመው የጸሎት ህይወት ነው እና ይህንን እሳቤ ውስጥ ገብቶ በእምነት መቻል አለባቸው። ሌላው ደግሞ እንደ ቤተ ክርስቲያናችን አስተምሮ አንድ ክርስቲያን የጸሎት ህይወት የለውም ማለት ከባህር ውስጥ የወጣ አሳ እንደማለት ነው ብለው አባቶች ይናገራሉ። አንድ አሳን ከባህር ውስጥ ብታወጪው ወዲያውኑ ምን ይላል? እስትንፋሱ ይቋረጣል። ስለዚህ ክርስቲያን ሆኖ ያለ ጸሎት የሚመላለስ ክርስቲያን መኖር መቻል የለበትም። ስለዚህ በጸሎት ህይወቱ የተጋ በጸሎት ህይወቷ ከተጋች መሆን መቻል አለባቸው። ሌላውና የመጨረሻው ደግሞ የውስጡ ውበት ወይም ደግሞ የውስጧ ውበት ጎልቶ የሚታይ መሆን መቻል አለበት። እና አንቺ አሁን የመጀመሪያው እይታ ላይ የመጀመሪያ እይታ ላይ አይተሽ ተማርሽ በምንድን ነው? በውስጥ በዚህ ነው አንተ ያየው። አይ ያው ገና ስትታይ ታስደነግጣለህ። የመጀመሪያ እይታ ላይ እውነት ነው የምትደነግጥበት ሊስብሽ የሚችል ነገር በምትገናኝበት ሰዓት ነው እንጂ የውስጡ እንትን የሚለው ግን የኔ የውስጡ ሚዎቼም አንድ ላይ ነበር። ለኑሮ መሰረት የሚሆነው ይሄ ውጫዊ የሚታየው አሁን እኔ እና አንቺን የሚያቻችለን የሚያኖረን ውበትሽ ውበቴ አይደለም፣ ውስጣዊ ውበትሽ። ለመጀመሪያ እይታ ግን እንድንሳሳብ የሚያደርግን የመጀመሪያው እይታ የውጫዊ ውበት ልታደንቂ ትችላለሽ። ግን ደግሞ ከዛ በተረፈ በሂደት በሚኖረን ግንኙነት ውስጥ ውስጣዊ ማንነትሽን፣ ውስጣዊ ውበትሽን በማጥናት ውስጣዊ ውበቱን በማጥናት ወደ ትዳር ህይወት ለመግባት እነዚህ መስፈርቶች ያስፈልጋሉ ማለት ነው። በጣም ጥሩ። ቀጣዩ ምንድን ነው? የፍቅር ጥያቄ እንዴት ለትዳር አጋራችን እናቅርብ?
እንዴት ነው ያቀረብሽ? በፖስታ ነው ወይስ ነው? ባማላጅ ነው? እሺ ጋብቻ ማለት የፍቅር ጥያቄ ዲ ዲ ያው አንተ ፍንክት ማትል ከሆነ ሽማግሌ ላክባል። ጭራሽ አንቺ ልትልኪ የማይገባክ ጭራሽ አንቺ ልትልኪ ውዲ። አሁን እውነት አንተ ወይ ወንዱ ፍሪ ሆኖ ከእሷ ጋር የሆነ በቃ ትንሽ ግንኙነት ኖሮት ግን ወደ መስመር አልመጣ ካላት ብትጠይቀው ምን ችግር አለው? አዎ እንደ ስርዓት አይደለም እንደ ስርዓት አይደለም ግን ያንን ሰው ላለም አልገባው ካለ ግን ጓደኛ ሆነ ነገር ያው ነገር እንደዛ ነው እንጂ አልገባ ካለ ነው እንጂ እስቲ እንደ ስርዓተ ቤተ ክርስቲያንስ ምን አለ የሚለውን ነገር ደግሞ እንመልከት። የፍቅር ጥያቄ እንዴት ባለ መልኩ ለትዳር አጋር መቅረብ ይቻላል? የመጀመሪያውና ዋነኛው ወደ እግዚአብሔር መጸለይ፣ በነገር ሁሉ እግዚአብሔር ማስቀደስ ማለት የሆነን ሰው ስላሰብሽው እንደ ስጋዊ ሐሳብ ብቻ አይተህ ነው ወይም ደግሞ ያን ሰው ስለወደድሽው እንዴ ጥልቅ ብሎ መግባት ሳይሆን እኛ እንደወደድን ማን መውደድ አለበት? እግዚአብሔር መውደድ አለበት። ስለዚህ ወደ እግዚአብሔር መጸለይ፣ ከዛ በኋላ ደግሞ የእግዚአብሔርን ፍቃድ ማስተዋል መጠበቅ። መቼም አባት ከልጅ ይልቅ ለልጅ የሚያስፈልገውን ያውቃል አይደል? ስለዚህ እግዚአብሔር እኛ የለመነውን ሳይሆን የሚያስፈልገንን የሚሰጥ አምላክ። ስለዚህ እግዚአብሔር ወዶታል ወይ? እኔ ወደድኩት፣ እኔ የፈለግኩትን እግዚአብሔር ፈልጎታል ወይ ብለን በጸሎት እግዚአብሔርን በመጠየቅ እግዚአብሔር ፍቃድ እንዳለበት መረዳት መቻል አለብን። ሌላው አግባብ ባለው መንገድ የፍቅር ጥያቄ ማቅረብ። ለምሳሌ መንገድ ላይ ጎትቶ አይደለም፣ ጎትቶ ይዞ ወይም ደግሞ በገጠሪቱ አካባቢ ደግሞ በገጠሪቱ ጠለፋም እኮ አለ ጠልፎ ወይም ደግሞ አንዴ የሆነ የሰፈር ፋየር ኤጅ የሚባለው እድሜ ላይ ደግሞ በግድ ሲቆመሻናግሪ በቃ እኔ ነኝ ወንዱ በብዛት የበላይ ነኝ እና ግድ ተቀበይ የሚልኩትም ነገር አለ። ቆመሻናግሪኝ ወይ ትምህርት ቤት እየሄደሽ ሊሆን ይችላል አስገድዶ አስቁሟት። ደግሞ ደብዳቤ ያው ክላስ ምናምን ደግሞ በደብዳቤ ደም ተጠይቀሻል? ስለዚህ ተገቢ በሆነ መንገድ ወይ አባቶችን ይዞ ሊሆን ይችላል ወይም ይቀርባትን ሰው ወይም ደግሞ ብቻዋን ሆኖ እንደዚህ ይህንን የሚያደርገው የኔ ፍቅር በሳል የሆነ ሰው ነው። አሁን የዘመኑ ወጣት እንደዚህ ያደርጋል ብዬ አላስብም። የዘመኑ ወጣትም ቢሆን መቼም ስርዓቱ ይሄ ነው። ወዷታል፣ ነገ ለትዳር የሚመኛት ሰው ነች። ስለዚህ ክብሯን ሊጠብቅ ይገባል አይደል? ሳትፈልግ ዝም ብሎ ጎትቶ ምናምን ምናምን ሳይሆን ክብሯን ጠብቆ አይደል? ተገቢውን የሆነ ክብር ሰጥቶ የሚባለው ከዛ አንጻር። ሌላው ደግሞ ምንድን ነው ከእግዚአብሔር ጋር ተማክሮ መልስ እስኪሰጥ ወይም ደግሞ መልስ እስክትሰጥ ድረስ ደግሞ መታገስ። ቅድም እንዳልኩሽ እኛ ስለፈለግን አይሆን። የትዳር ህይወት ትልቅ ተቋም። ስለዚህ ያንን ህይወት ደግሞ ለመኖር አንድ ሰው ከመስማማቱ አስቀድሞ አንደኛ ፈቃድ እግዚአብሔር መጠየቅ አለበት፣ ከራሱ ጋር መማከር አለበት። ስለዚህ ጥያቄ አቅርቤልሽ አሁኑ ነው መልሽልኝ፣ እንደዛ ይሆን ስለዚህ አስባበት እስክትመለስልኝ ድረስ ተገቢው ጥያቄ የሚባለው ከዚህ ከዚህ አኳያ ጠይቂያት አስባበት እስክትመለስ ጠይቃው አስቦበት እስኪመለስ ድረስ መታገስ የሚለውን ነገር እንትን ማለት ማስተዋል መቻል አለብን። እዚህ ላይ መረሳት የሌለበት አንድ ነገር ሁል ጊዜ ጠይቀሽ ኦኬ ብቻ ላትባይ ትችላለሽ። ራው እምቢ የሚለው ሊኖሩ ይችላል። ስለዚህ አንድ ሰው ሲጠይቅ ግዴታ እሺ ይባላለሁ ብሎ ብቻ ማሰብ የለበት። ኔጌቲቭን ፓርት ለመቀበል ራሱ ማዘጋጀት መቻል አለበት። ከሆነ ከሳየው አይ አልፈልግም እኔ እኮ አንተንም ማየህ እንደዚህ አይነት ነገር ሊከሰት ይችላል ማለት ከልጅነታቸው አብረው ያደጉ አብረው የኖሩ ምናምን የሆኑና በአንዱ በኩል ግን ይሄ የፍቅር እንትን ያመዝንና
ለፍቅር ሊጠይቃት ይችላል። ያን ጊዜ እሷ እኔ እኮ አንተ ሲስተርሊ ብራዘርሊ ነው ማይ ልትለው ትችላለች። እና አልቀበልም ቢባል እንኳን ይህም እንዳለ ራስን አዘጋጅቶ መጠበቅ መቻል አለበት። በጣም ጥሩ። ሌላ ምን ቀረን? በእጮኝነት ጊዜ ማድረግ አፈርሽን እና በእጮኝነት ጊዜ ማድረግ ያለብንና ማድረግ የሌለብን ነገሮች ምንድን ናቸው? እስቲ ማድረግ ካለብን ነገሮች እንነሳ። መጀመሪያ በእጮኝነት ጊዜ ማድረግ ካለብን ነገሮች መጀመሪያ ልብ ለልብ መተሳሰር፣ የሁለቱም ልብ ለልብ በደንብ መተዋወቅ መቻል አለባቸው። ማለትም የሆነ ሳትነጋገሪ የልብሽን ሀሳብ ማወቅ። አሁን ለምሳሌ ምን ይወዳል፣ ምን ትወዳለች ብሎ እስከ መተሳሰብ ድረስ የእጮኝነት ጊዜ የሚያስፈልገው ወደ ጋብቻ ወደ ትዳር መንደርደሪያ እንደማለት ያው ከእጮኝነት በኋላ ወደ ትዳር የሚገቡ ጥንዶች ናቸው። ስለዛ በእጮኝነት ጊዜያቸው ላይ ምን ይወዳል፣ ምን ያስደስተዋል፣ ምን ትጠላለች፣ ምን ያስደስታታል የሚሉትን ሁሉንም ነገር ምንድን ነው ባህሪዋ፣ ምን ያስከፋታል የሚሉትን መጠናናት፣ በትክክል እርስ በእርስ በቃ በጥልቀት መተዋወቅ፣ አንቺ ስለ አንቺ ጥግ ድረስ ማወቅ መቻል አለብኝ። እዚህ ድረስ ጥግ ድረስ አንቺም ስለ እኔ ጥግ ድረስ ደግሞ አሁን ምንድነው ብዙዎቹ እንዴ እንዲህ ጓደኛ ጓደኛ ለጓደኛ ይሆናሉ፣ ብዙ የማይባል ጊዜ ሳያሳልፉ ወደ ትዳር ይገቡና እንደሆነ ሰሞኑን ዘመናችን ላይ በጣም ፍቺ በዝቷል። ይሄ የሚሆንበት ምንድነው በቃ ሳይጠናኑ ሳይተዋወቁ ይገቡበትና ትዳር በጣም ትልቅ ከባድ ተቋም ነው። ያኔ በሳምንትም ሊሆን ይችላል፣ በተወሰነ ጊዜያቶች ተነፋፍቀ ነው የምትገናኘው እና ደስ የሚሉ ጊዜያቶችን አሳልፈ መለያየት እንጂ ይህ የውስጤን ምናምን ልታነቡ አትችልም። ግን በቃ እቺ ልጅ ምንድን ነው የውስጧን ባህሪን ጠንቅቀ ማወቅ አለብ። አብረ ውለ አብረ ስታድር ደግሞ ትዳሩ ስትገባ ይህን ነገር እየጎላ ከቀን በቀን ይወጣልና እዚህ ልሻል ያኔ የምንገናኝ በሳምንት ምናምን በሳምንት ክላስ እየፈረሽ የምትመጭበት ጊዜ በቃ ደስ የሚል ጊዜ አሳልፈ ልክ እንደዚህ ተነፋፍቆ ሲመጣ ግን እንዳልሽው የሚኖረው ቆይታ የአንድ ሰዓት ቆይታ ሊሆን ይችላል፣ የሁለት ሰዓት ግፋ ቢል በዛ ሰዓት ምንጣላበትም ምንኮራረፍበትም ጊዜያት የለች። ግን አብረ ውለ ስታድር አንዳንድ ባህሪያቶች ይወጣሉ። እነዛን ባህሪያቶች እንግዲህ አሀ እንደዚህ ነው ለካ እንዲናት ለካ ብለህ ካላሳለፍከው በጣም ከባድ ነው። ስለዚህ በእጮኝነት ጊዜያችን ጠንካራ ጎናችንንም ደካማ ጎናችንንም በደንብ ነቅሰን አውጥተን እኔ እንደዚህ እንደዚህ አይነት ባህሪ አለኝ፣ ጥሩ ጎኔ ይሄ ነው፣ መጥፎ ጎኔ ይሄ ነው። ይሄ ለምን ይረዳል? ደካማ ጎኑን አሁን በድክመትሽ እኔ አግዝሻለሁ ማለት ነው። ድክመቴ ነው ብለሽ ስለነገርሽኝ እኔ አግዝሻለሁ። ጠንካራ ጎን ደግሞ በዛው ይበል ነው የሚቀጠልበት። አኩራፊ በሆነ ስላልነገርኩ ያኔ ስትስቂ ነው ስትጫወቺ ነው ማቀው። አሁን እዚህ ስትመጭ ስታቆይ ማኩረፍ እንደውም እኔ አኮርፋለሁ ብዬ መጀመሪያ ተናገር ያለው እና ከእኔ ወረሰች እንደ ምናምን ያልኩበት ጊዜ እና እዚህ ሳኮርፍ እና ቀድሞ እንደዚህ አይነት ነገሮችን እንትን ማለት። ከዛ ውጭ ስለ ጤና ስ ጉዳይ ደግሞ አዎ ጤና ጉዳይማ ግድ ነው፣ ግልጽ ነው። ወይ እኮ አንዳንድ ጓደኝነት ውስጥ ወይ በፍራቻ ምናምን እንዳላጣው ተብሎ የምንወሻሽበት የሆነ ነገራችንን የምንደብቅበት ጊዜያቶች አሉ። ከዛስ ከተጋቡ በኋላ ደግሞ እኔ እኮ እንደዚህ አይነት ነው አለብኝ፣ እኔ እኮ እንደዚህ አይነት ያኔ ደንግጦ ሊሄድ ይችላል። እኔ መች ነገርሽ? ምን በቃ ትዳር ከመግባታችን ከመጀመሪያችን በፊት ምንም ውሸት ባይኖር ሁሉ ነገራችንን ግልጽ አድርገን ለትዳር አጋራችን ዝርግፍ ግፍ አድርገን፣ ምክንያቱም ካልፈለገው የዛኔ መሄድ ይችላል። የኔ ናት በቃ። በእሱም ዘንድ ግን እርግጠኛ የሆነ ፍቅር ካለ ሁሉ ነገርሽን ምናምን ይቀበላል። በጣም ትክክል። ራስን የምናዘጋጅበት ወቅት ስለሆነ የእጮኝነት ጊዜ የጤና እክል ካለባት አምነው
ተማምኖ መጥራት። አምኖ ከገባበት መቼም እዛ ጋር ለምን እንደዚህ ሆነ ለምን ያየው ሊላ ይችላል። ስለዚህ በጤና ጉዳይ ያለውን ነገር በግልጽ ሌላው ደግሞ ወደፊት ስለሚፈጥራቸው ሊገጥማቸው ስለሚችለው ችግር ከወዲሁ ደግሞ ትዳር ውስጥ እንደዚህ አይነት ነገር ሊገጥም ይችላል በምን አይነት መንገድ እናልፈዋለን ብሎ ቀድሞ ይሄንንም መወያየት መቻል አለባቸው። ችግር ሊገጥማቸው ይችላል ያንን እንዴት መፍታት እንደምንባቸው ማወቅ መረዳት አለባቸው። ጥሩ እንግዲህ በጮኝነት ጊዜ ማድረግ የሚቻሉ ነገሮችን በእንደዚህ አይነት መንገድ አይተናል። መደረግ የሌለበት ኒኮ ለምን እንደምትዘቂው በጮኝነት ጊዜ መደረግ የሌለበት ነገር ምንድን ነው? ያው እንግዲህ ያው ሁሉም በጊዜው ይደረስበታል። ስለዚህ ከግንኙነት መራቅ ማለት እንደ ቤተ ክርስቲያናችን ስራ ማነው ስርዓት ግንኙነት ማለት ተራክቦ ቋንቋው ወይም ደግሞ ግብረ ስጋ ግንኙነት አይፈቀድም። በጮኝነት ጊዜ የሚወዳት ከሆነ የምትወደው ከሆነ ሊጠባበቁ ይገባል አይደል? ሊታገስ ይገባል። ምንድነው ግን እኔ ፍቅር አሁን ላይ አዎ ብዙዎቹ ማለት ይቻላል እንደዚህ በግንኙነት በፍቅረኛሞች ጊዜያት ውስጥ በቃ ጥሩ የሚባሉ አንድ ሁለት ጊዜያቶች አሳለፉ ምናምን ከዛን ቀጥታ የሚገባው ወደ እንደዚህ አይነት ጥያቄ ነው። እንደዚህ ካላደረግን እንደዚህ በቃ የሆነ መተማመኛ ነገር አድርጎ ነው በብዛት በወንዱ በኩል ይህን ነገር ካላደረግን ምናምን ነገር እንደውም ጥያቄ ያቀርባል በብዛት። ይህን ጥያቄ የማትቀበለው ከሆነ አታምኝም አታምኝም ማለት ነው ምናምን የሚባል ጊዜ ወንዶች ሴቶች ላይ ጫና ሲያደርሱ ይታያል። ስለዚህ ውድ ቤተሰቦቻችን ያላገባችሁ በጮኝነት ጊዜ ያላችሁ በዚህ በጮኝነት ጊዜ ይህ አይነት ነገር ስለማይፈቀድ እንደ ስርዓተ ቤተ ክርስቲያን መጽናት ይጠበቅብናል ማለት ነው። ሌላው ውሸትን በተመለከተ ውሸት የሚባል ነገር በፍጹም መኖር መቻል የለበትም። ለምሳሌ የሌለውን ነገር አለኝ ለማለት እሷም ያልሆነችውም እንዲህ ነኝ ማለት በፍጹም። እንደውም እሱ ከአንተ በቃ ታማኝነትሽ ነው የምወድልሽ የሆነ እኔ በፍጹም ግልጽ ነኝ የሆነ ነገር በቃ በጣም ከባድ ነገር እንኳን ቢሆን ያለው እንዲበል ብዬ እነግረዋለሁ። በዚህ ደግሞ 100% ይተማመንብኛል እና በጣም ይጨንቃል። የሆነ ነገር አሁን ከሆነ ሰው ደብቀ ጉዴ ሰው ቢያገኘው አንደኛ የህሊና ሰላምሽንም ነው የምታጭው አይደለ? ሁለተኛ ሰርፕራይዝም ከመደበቅ ግልጽ ከመሆኑ ብዛት የሆነ ነገር ሲያስብ አይችልም። ስለሆነ የሆነ ጊዜ እንዲህ ልደቴን ለአንቨርሳሪ የሆነ ቦታ እንደዚህ ማማዬ እንደዚህ ቦታ ላይ እንዲህ እናደርጋለን ስንመለስ ምናምን ይላልና አይችልም። ምንም መደበቅ አይችልም። ትክክል። እና በጮኝነት ጊዜ ያለው ነገር ለምሳሌ እንደ አይነት ድርጅት አለኝ ደሞዜ እንደዚህ ነው ይሄን አላፍት አለኝ ብሎ ቆልሎ ራሱን ይናገርና ትዳሩ ሲገባ ወፌ ነው። እንደዚህ አይነት ነገር ደግሞ መጥፎ ነው። ያለው እኔ ድሃ ነኝ ሰርት እንለወጣለን ብሎ ያለውን አቅሙን ተናግሮ መቅባት መቻልና ውሸት የሚባል ነገር በፍጹም መኖር የለበትም። ሌላው ደግሞ ሰው የሌለበት ቦታ አሳቻ የሆነ ቦታ መገናኘት የለባቸው። ለምን አቋ ያዛፈርኝ ነው ለምንድን ነው መጥ እኔ አይናውጣ እንጂ ያፋር አይ ያን ትቆ አስተናርሽ ይበል። አዎ አሳቻ ቦታዎች ለምሳሌ ከሰው እይታ ውጪ የሆኑ ቦታዎች ላይ ሁለት ፍቅረኛሞች ተገናኙ ማለት መቼም ሰው ናቸውና ሊሳሳቱ ይችላል አይደል? እንዴት ሲያያት አሁን ሊያገባት የሚያስማትን ሴት እንዴት ሲያያት አስቢ ውስጡ ሊፈጠር የሚችል እና
እንደው ትንሽ እንደው ብሎ ሊሳሳት ይችላል። ስለዚህ ለሰይጣን መንገድ መክፈት እንዳይሆን ሰው ያለበት ቦታ ለምሳሌ ካፌ ሊሆን ይችላል። ለምሳሌ ብቻ ከሰው እይታ ያራቀ ቦታ ላይ ቢገናኙ ሰው ያው ኢትዮጵያዊ ባህልም አይደለም መቼም ሰው እያየ እንደ አይነት ነገሮች ሊከሰቱ ስለማይችሉ ከሰው እይታ መራቅ መቻል የለባቸውም። በደንብ ስሙ። ሌላው ደግሞ ጣልቃ ገቦችን መፍቀድ መቻል የለባቸው። በትክክል። ወይስ ጣልቃ ገብነት ላይ ሌላ ሶስተኛ ወገን አያስፈልግም። ምናልባት ችግር ቢገጥማቸው ከነሱ የተሻለ ሰው የሚያማክራቸው ሰው ካስፈልገ ለዛ ሰው የሚያደርስ ሰው ነው እንጂ መሆን ያለበት በችግራቸው ምናምን በፍጹም ማንም ሰው ነገር ህይወታቸውን የሚመሩት ሁለቱ እስከሆኑ ድረስ ሁለቱ ቁጭ ብለው እንትን ማለት ቤተሰብ እስከ መለያየትም እኮ ሊደርስ ይችላል። አንዳንድ ሰው ጣልቃ ሲገባ ራዎ በሱ ያልሆነ ነገር በመሀል እንትን እየተባለ ስለዚህ ጣልቃ ገብነትን ማስወገድ መቻል አለባቸው። እንግዲህ ይህንን ይመስላል። ስለዚህ ውድ ቤተሰቦቻችን ያገባችሁ እግዚአብሔር አምላክ ትዳራችሁን ይባረክላችሁ። አሜን። ያልወለዳችሁ ውለዱ። አሜን። ያላገባችሁ ደግሞ ጮኛ መያዝ የምታስቡ ወይም ደግሞ ጮኛ የያዛችሁ እንደ ሰራተ ቤተ ክርስቲያን ምንድን ነው የሚፈቀደው? ምንድን ነው የማይፈቀደው? ማድረግ ያለብን ምንድን ነው? ማድረግ የሌለብን ምንድን ነው የሚለውን ነገር እንግዲህ በመጠኑም ቢሆን ለእናንተ ልናካፍላችሁ ወደናል። እግዚአብሔር አምላክ እግዚአብሔርን የሚፈራ ቅን ሰው መርጦ ይስጣችሁ። አሜን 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 አሜን። ስለዚህ ወደ ሰንበት የዛሬ ፕሮግራማችን እንጨርሳለን። ተሰናበቻችሁ። እኔ ደስ ብሎኛል። እስቲ የዛሬው ፕሮግራም ደስ ካላችሁ ተመልካቾቻችን በሀሳብ መስጫ ሳጥን ላይ ሀሳባችሁን ግለጡልን። ሌሎች ተመሳሳይ የሆኑ ፕሮግራሞችን ምን እንስራላችሁ በምን ዙሪያ እናቀርብ የሚለውን ኮሜንት አድርጉን። በዛ በሀሳባችሁ መሰረት እኛ ደግሞ እየሰራን ወደ እናንተ እንመጣለን። ለዛሬ ያዘጋጀንላችሁ ይህንን ይመስላል። ሳምንት ወይም ደግሞ ሌላ ጊዜ በተመሳሳይ ፕሮግራም በተመሳሳይ ሰዓት ወደ እናንተ እስከምንመጣ ድረስ እስከዛው ቻቻ። ቀደም ግን ያልሻት ነገር መሰበር መቻል አለበት። ማናት ስለላለ ሰብስክራይብ ያው እንግዲህ ኮድዳችሁ አድርጉ። ሰብስክራይብ አድርጉ እና ለማንኛውም በቃ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑን እንላለን። ለዛ ይብቃ። ቻው።